መጽሐፍትን በድምጽ ኢዮብ ዮናስ አለመኖር መኖርም የሚጀመረው አለመኖርን ከመፍራት ነው። በዳዊት ወንድማገኝ ዶክተር 2009 ተራኪ ኢዮብ ዮናስና አርቲስት የትናይ ታም ክፍል 24 ብቸኝነት ከራስ ጋር መተዋወቅ ማለት ነው ሲላሰበ ደስታ ከተኛበት የስር ቤት ፍራሽ ላይ በጀርባው ተንጋሎ በተቦደሰው የስር ቤቱ ኮርኒስ ውስጥ በተበሳ ቆርቆሮ አምልጣ ያለፈች ፀሐይ ጨረር አይኑን እንዳትወጋው እየተከላከለ ሰው በተፈጥሮ ብቸኛ ነው። በኔና ከኔ ውጭ በሚገኘው ሰማይ መሬት እንስሳት እጽዋት ትላትል አፈር መካከል ምን ግንኙነት አለ? ሲል ጠየቀ። ራሱን ከሐኪም ቤት ከወጣ በኋላ እንዲህ ከራሱ ጋር የሚያወያይበት አጋጣሚ አንሶበት ነበር። መቼም የተወለድኩ ጊዜ ከኔ ውጭ ሌሎች ነገሮች መኖራቸውን አላውቅም ነበር አለና ፈገግ አለ። ገና የተወለደ ልጅ ሌላ ዓለም በዙሪያው መኖሩን ስለማያውቅ ብቸኝነትና ፍርሃት ሊያውቅ አይችልም። በኔ እድሜ ያለ ጎልማሳ ደግሞ የሌሎችን መኖር ማወቁ ፍርሃትንና ብቸኝነትን ይፈጥርበታል አለ። ከራሱ ጋር መወያየቱን በመቀጠል የሰው እድገቱ ከፊት ወደ ኋላ ይሆን እንዴ? ብቸኛ ሆኖ ተወልዶ ፍርሃትን የማያውቅ ሲያድግ ብቸኝነትን ለምን ይፈራል? ነፍስ ያወቀ ሰው ከራሱ ሽሽት ከሌላ ይጣበቃል። ሰው በመኖር ዓለሙን ይፈጥራል። ዓለም ዘጠኝ ናት የሚሉት ለካስ እውነታቸው ነው። ግን ከዚያም በላይ ናት። ዓለም ብዙ ናት። እያንዳንዳችን ዓለም አለን። አንድ ሰው ባወቀን ቁጥር አንድ ዓለም ይፈጥርልናል። እዚህ እስር ቤት እንኳን ከስንት ሰው ዓለም ጋር ተዋወቁ። ያለመኖር ስጋት የመኖር ምኞትን ይወልዳል። የመኖር ምኞት ደግሞ የሆነውን ሳይሆን ሊሆን የሚችለውን ቢሆን የሚመቸውንና የሚደላውን በምናብ ያስቃኛል። ያ ምናብ ደግሞ ዓለምን ይፈጥራል። እስር ቤት፣ ሐኪም ቤት፣ መስሪያ ቤት፣ መኖሪያ ቤት፣ ምግብ ቤት ሁሉም ቤቶች ናቸው። ግን ለምን ተፈጠሩ? ከሌላ ሰው ጋር ለመኖር? ከሌላ ሰው ጋር መኖርስ ለምን አስፈለገ? አብሮ መኖር ማለት ምንድነው? ሰው ከሌላው ጋር አብሮ ባይኖር ምን ይሆናል? አይኖርም፣ ይጠፋል። በመሆኑም በየትኛውም ቦታና በማንኛውም ሁኔታ ከሌላው ጋር መኖር ግድ ይላል። ግን ሌላውስ ማን ነው? የኔ ቢጤ ነዋ። የኔ ቢጤ የሚለውን ስም ለለማኝ ብቻ የሰጠው ማን ይሆን? ሁሉም ሰው የሁሉም ሰው ቢጤ ሆኖ ሳለ ሁላችንም የኔ ቢጤዎች ነን አይደለንም? አንዳችን ከአንዳችን የምንለምን፣ የምንፈልግ፣ የምንጠይቅና የምንወስድ የሰው መዳኒቱ ሰው አይደለምን? ከብቸኛነት የሚያወጣን የሰው ዘር ብቻውን ከመወለድ የከፋ ምን መከራ ሊደርስበት ይችላል? ከዚህ መከራው የሚጽናና ሌላ መኖሩን በማወቅ አይደለምን? ሰው ከሰው በምን ይለያል? ታራሚ ደስታ የሚል ጥሪ ከሐሳቧ ነቃው። አቤት። ጠያቂ መጥቷል። አመሰግናለሁ፣ መጣው አለ ደስታ። ሰብለ መምጣቷን በመጠርጠር ሰብለን ታራሚን ከጠያቂ ለመለየት ከተጋደመው አግዳሚ ኋላ ቆማ ሲያያት ደስ አለው፣ አዘነም። ደስታው የሚያፈቅራትን ሴት በማየቱ ሳይሆን ብቻዋን ስለሆነች ሊነግራት ያሰበውን
ያለመሳቀቅ መንገር መቻሉን በማሰብ ሲሆን ያዘኑ ምንጭ ግን የሚያፈቅራትን ሴት ካጣና አግዳሚ ኋላ ቆማ ያያት መንካት አለመቻሉን አስተውሶ ነው። ቀላል የሚመስሉ ችግሮችን ክብደት የምናውቀው ማድረግ ሳንችል ስንቀር ነው። በመኖር ውስጥ ደስ የሚሉት ነገሮች ሁሉ ቀላሎች ናቸው። እንደምን አደርክ አደርሽ፣ ሰላምታ፣ መጨባበጥ፣ መሳሳም፣ መጎንተል፣ መላፋት፣ የውሸት አባሮሽ መሯሯጥ፣ መኮርኮር። መኮርኮር በጥቅሉ ሌላውን በፍቅርና በጨዋታ መንካት ጋር የተያያዘ ሁሉ ደስ ይላል። በርግጥ የተበቀና የከረረ ንክኪም ያማል ያስጠላል። ደስታ አግዳሚውን ተደግፎ ሰብለን አተኩሮ አያት። ደስ ያላት ለመምሰል የተቻላትን ሁሉ አድርጋለች። ጸጉሯ ተስተካክሏል። ቀይ የከንፈር ቀለም በልኩ ተቀብታለች። ቅንድቦቿ በተቀቡት ማስካራ ደርቀው ተቀስረዋል። ይህ ሁሉ ሆኖም የተቀባችው የፊት ዱቄት ሐዘኗንና ግርጣቷን መደበቅ አልቻለም። እንዴት ነሽ? አላት። አንተ እንዴት ነህ? አለችው። ከኔ እኮ አንቺ ነሽ መጥፎ ቦታ ያለሽው፣ አላት በፈገግታ። እሱን ተወው፣ አለች። ደህና ነኝ፣ አላት ሊያረጋጋት በመፈለግ። አይ ጥሩ፣ ምን አዲስ ነገር አለ? አለችው ሌላ የምትለው ስላልነበራት። ክብሩ መጥቶ ነበር፣ ተጣልተን ሄደ፣ አላት። ውይ ምን ነው? አለች ጉዳዩን ብትጠረጥርም ማለት ያለባትን እያለች። አሁን የምነግርሽ ነገር ሚስጥር ነው። ለነገሩ ሚስጥር ያልሆነ ሚስጥር ነው። ያለፈ ታሪክ ቢሆንም አሁን ከውቢት ጋር ለተፈጠረው ችግር መንስኤ ስለሆነ እንድታውቂው ብዬ ነው፣ አላት። ሲያወራ ፈጠን ፈጠን እያለ ነበር። በአጋጣሚ ሆኖ ሌላ እስረኛም ጠያቂም በቦታው ስለሌለ ቶሎ ሊነግራትና ሊጨርስ ፈልጓል። ችኮላው መልሶ አስገረመው። አሁን ክብሩን ከነመፈጠሩ የማያውቁ ሰዎች ሰሙ አልሰሙ ምን ይመጣል ብዬ ነው ብሎ ራሱን ጠየቀ። ክብሩ ማዛ የምትባል ፍቅረኛ ነበረችው። ከሷ በፊትም ሆነ በኋላ ሴት በዚያ መልክ አፍቅሮ አያውቅም ብዬ አምናለሁ ብሎ አያት። ከፊቷ ላይ እና ምን ይሁን የሚል መልእክት ሲያገኝ ንግግሩን ቀጠለ። በጣም የሚወዳት ፍቅረኛው ደግሞ እሷም በጣም ታፈቅረው ስለነበር ተሰዋችለት፣ አለ። ንግግሩን ትንሽ ሞቅ በማድረግ ከሰብለ የተሳታፊነት ምልክት ለማግኘት በመመኘት እሷም አላሳፈረችውም። እንዴት? አለች ደስታ። በቀላሉ ሰብለ ለሚያወራው ጉዳይ ትኩረት እንድትሰጥ በማስቻሉ በራሱ ኮራ። ክብሩ ከማዛ በላይ ይወድና ይመኝ የነበረው ልጅ እንዲኖረው ነበር፣ አላት። ለምን? አለችው። ክብሩ አንድና ብቸኛ ልጅ ሆኖ ስላደገ ብቸኝነቱን በልጅ የሚያወጣው ይመስለው ይሆናል ብዬ አስባለሁ። ከዚያ ውጭ ግን አላውቅም። ዞሮ ዞሮ ልጅ በጣም ይወድ ስለነበር ማዓዛ ማርገዝ የማይገባት ቢሆንም አረገዘችለት፣ አላት። ሰብለ በዝምታ የሚነግራትን ለማስጨረስ በመፈለግ ጥያቄ አልጠየቀችውም። ደስታም ይህንኑ በመረዳት ንግግሩን ቀጠለ። ነገሩን ለማሳጠር ማዓዛ በነበረባት የልብ ህመም ምክንያት እርግዝናውን እንድታቋርጥ ብትመከርም ፈቃደኛ አልነበረችም። በመሆኑም በወሊድ ጊዜ ህይወቱ አለፈ፣ አላት። ያሳዝናል። ግን ታዲያ ይሄ ከውቢት ጋር ምን ያያይዘዋል? አለች። ምንም አያያይዘውም። ችግሩ ክብሩ ማዓዛን እሱ የገደላት ነው የሚመስለው። በመሆኑም እርግዝናና ልጅ የሚሉ ነገሮች በቀላሉ ያስደነብሩታል። ከዚያ በተጨማሪ ውቢትም በማርገዟ የምትጎዳበት ሊመስለው ይችላል፣ አላት። እሺ
አለችው ሰብለ። በጧት የመጣቸው የክብሩን ጉዳይ ለመስማት እንዳልሆነ በሚያመለክት መልኩ ለማንኛውም እንድታውቂው ብዬ ነው አላት። ለምን ስትል ጠየቀችው። ለማንኛውም ከአንድ በላይ ሰው ያወቀው ጉዳይ ጥሩ ነው ለማለት ሲሆን፣ ሁለተኛው ደግሞ ከዚህ አግድም አጣና ውጭ ያለሽው ተወካይ አንቺ ስለሆንሽ ለውቢት እንድትነግሪያት ነው አላት። እሺ ጥሩ ነግራታለሁ አለች ሰብለ። ሌላም ከዚሁ ጋር የተያያዘ እኔን የሚመለከት ታሪክ አለ አላት። ምን ነው አንተ ሞቶብሃል? አለች እንደ መቀለድ ብላ። ደስታ በአፍንጫው በመተንፈስ ሳቀ። ምን አለበት እሱም እኮ ወግ ነው አላት ደስታ። አልቀረብህም። ምንድን ነው ያንተስ የሽሽት ምክንያት? አለችው። የኔ እንኳን ብዙም ሽሽት አያስከትልም። ማአዚ ህይወቷ ያለፈው ያለ ጊዜው በመጣ ምጥ ምክንያት ሆኖ ወንድ ልጅ ተገላግላ ነበር። እሺ አለች ሰብለ። አይኖቿ መፍጠጥ ጀመሩ። የተወለደው ልጅ ያለ ጊዜው የተወለደ መሆኑ ብቻ ሳይሆን በጊዜው የነበረው ሕክምና በቂ ባለመሆኑ በጭንቅላቱ ላይ እድገቱን የሚወስን ጉዳት ደርሶበት ነበር ብሎ አተኩሮ አያት። ከዚያ ምን ሆነ? አለች ሰብለ። የማታውቀው የፍርሃት ስሜት እየተጫናት። በወቅቱ ክብሩ ከፍተኛ ሐዘን ውስጥ ከመሆኑ በተጨማሪ ስለ ልጁ መስማትም ማወቅም አልፈለገም ነበር። ስለሆነም በጊዜው ትክክል ነው ብዬ ያሰብኩትን አሁንም የማምንበትን አደረግኩ አላት። ምን አደረግክ? አለች። የልቧ አመታት ከመጠን በላይ እየጨመረ ነበር። ብቻ ክፉ ነገር ባላደረግ አለች ጭንቀቷን በማውጣት። ክፉ ነገር አይደለም። በወቅቱ ማለት እንዲህ ከ19 ዓመት በፊት መሆኑ ነው። እናት የሌለው አባቱ የማይፈልገውና ሊረዳው የማይችል በተጨማሪ ደግሞ የአእምሮ እድገት ውሱንነት ያለው ሕፃን በሕይወት የመቆየት እድሉ በጣም አናሳ እንደነበር ተሰማኝ አላት። ስለዚህ አለች ሰብለ ንግግሯን እየጎተተች። ያን ጊዜ ለአጭር ጊዜ የመጣች ፈረንጅ ወደ ውጭ የሚሄድበትን መንገድ ጠቆመችኝና ልጁን በኃላፊነት ፈርሜ ለማደጎ ሰጠሁት ብሎ አሁንም አስተውሎ አያት። እሺ ብላ ተነፈሰች ሰብለ። በጭንቀት የትንፋሽ ጥርቅም ያበጠ ደረቷ ሲሟሽሽ ታየው። ሌላው ግን ብሎ ንግግሩን ሊቀጥል ሲል ሌላም አለ ብላ አቋረጠችው። ምንም አይነት የሕግ ከለላ ማድረግ ስላልተቻለ ይሁን ስላላሰብኩበት ልጁ ከዚህ ወደ ስፔን አገር ከመሄዱ ውጪ የት ይድረስ፣ ምን ይሁን፣ ይኑር፣ ይሙት አላውቅም አላት። ሰብለ የምትመልሰው አልነበራትም። አሁን የምታውቀው ደስታ በጊዜውና በቦታው መሆን ያለበትን ከማድረግ ወደ ኋላ የማይል ሰው መሆኑን ታውቃለች። በመሆኑም በሰማቸው ሁሉ ብዙ አልተገረመችም። በዚህ ምክንያት ክብሩ ብዙ፣ እኔ ትንሽ ትንሽ ይቆጨናል አላት። ትንሽ ትንሽ ብላ ጠየቀችው። ባይሄድ ኖሮ ልጁ ሊያድግ የሚችልበት ምንም አይነት አጋጣሚ አልነበረም በእኔ ግምት። በዚያ ላይ በጣም ወጣት ስለነበርኩ የተማርኩት ትምህርት የእግዚአብሔር ታናሽ የሰው ታላቅ ያደረገኝ ይመስለኝ ነበር። ስለሆነም ብዙ ቁጭት የለብኝም ብሎ አብራራላት። ገባኝ አለች ፊደላቱን እየረገጠች። ለማንኛውም አንቺ እንዴት ነሽ አላት ደስታ የጨዋታውን ርዕስ እየቀየረ የታችኛውን ከንፈሯን በመገልበጥ ትከሻዋን ሰበቀች። አለው እንደ ማለት መሆኑ ነው። ናፍቆት እንዴት ነው አላት። በድንገት ከአግዳሚው ጥግ ሆኖ ደስታን በመጠበቅ ጆሮ ሲጠባ የነበረው ፖሊስ ሰዓት አልቋል በቃ አለ። ደስታ ፖሊሱን በፈገግታ አይቶ እሺ ጨርሻለሁ
አለው። ሰብለ ሰዓቷን ገልመጥ ብላ አይታ በቃሽ ነገ መለሳለሁ አለችና ባይኖቿ ስማው ተለየቸው። ደስታ አይኑን እንባ ሞላው። ሰብለ አሳዘነችው። ፊቱን ከሰብለ ጀርባ ወደ ፖሊሱ ሲመልስ ሐዘኑ ጠፋ። ፖሊሱ የደስታ ወሬ ሲያልቅ ጠብቆ ሰዓት አልቋል ማለቱ መልሶ አስፈገገው። ስለሌላ ሰው ማወቅ መፈለግ የሁሉም ሰው ባህሪ ቢሆንም ጆሮ ጠቢነትን በሙያ መልክ መያዝ ደግሞ የተለየ መሆን እንዳለበት እያሰበ ወደ መኝታ ፍራሹ ተመለሰ። ከፍራሹ ጋር እንደተገናኘ በቀዳዳው ጣሪያ የሾለከችው የፀሐይ ብርሃን እስር ቤት ውስጥም ማብራቷን እያሰበ እንቅልፍ አሸለበው። ደስታ ከእንቅልፉ እንደመባነን ብሎ የተነሳው ከጎኑ የሚተኛ እስረኛ ከቤት የመጣለትን ፓስታ እንብላ ብሎ ሲቀሰቅሰው ነበር። ዶክተር፣ እስኪ ዛሬ የኔን እንብላ። ሁልጊዜ አንተን እየበላው እኮ ተዛቀኩ፣ አለ ታራሚው በቀልድ መልክ አስታኮ ብድር እየመለሰ መሆኑን በማመልከት። ደስታ እሺ ብሎ ፍራሹ ላይ ለመደላደል ሞከረ። በእስር ቤቱ ፍራሽ ላይ መተኛት ችግሩ ለመተኛትም ለመቀመጥም የማይመች ሆኖ የተሰራ ይመስል ለፍራሹ ፍራሽ ማስፈለጉ ነው። ደስታ ከመቀመጫው መሃል የጓጎጠ የፍራሽ ጥጥ ገብቶ ለመቀመጥ አልመች ስላለው ከተቀመጠበት ለመነሳት ሲሞክር የግራ እግሩን እንደ መደንዘዝ አለው። እንደምንም እግሩን ጎትቶ ለማቆም ሞከረ። ትንሽ ገድገድ ብሎ ቆመና የተስተካከለ የሚመስል የፍራሽ ቦታ ፈልጎ ተቀመጠ። ፓስታውን በዳቦ እየተሻማ ለመብላት ሲሞክር እሱ የቦታ መደላደል ምርጫ ላይ ሆኖ ፓስታው ተበልቶ ማለቅ ላይ መድረሱን አስተውሎ ሁለት ጉርሻ ጎረሰ። ለሶስተኛ ሲመለስ ፓስታው ከሰሃኑ ተኖ ጠፍቷል። ደስታ ተመልሶ ለመተኛት ሲሞክር እንቅልፍ አልወስዳለው። ወትሮም ብዙ እንቅልፍ የሌለው ስለሆነ ተመልሶ ጣሪያው ላይ አፈጠጠበት። ራሱን ለማዳመጥ ሲሞክር ከዕለት ዕለት እየባሰ መጥቶ ቋሚ ጓደኛ የሆነው ራስ ምታት አናቱን እየመታው መሆኑ ተሰማው። ደስታ ራስ ምታቱን አንድ ጊዜ እንቅልፍ በማጣት ሌላ ጊዜ ቡና ባለመጠጣት ሲያልፍ ደግሞ ከሰው በመጣላት ምክንያቶች እያላከከ ትኩረት ባይሰጠውም ሕመሙ ግን አይሎ እየመጣ በቸልታ የማያልፈው ደረጃ እየደረሰ መሆኑ ገብቶታል። ድንገት ከተኛበት ፍራሽ ላይ ተነስቶ ወደ ውጭ በመውጣት በቅርብ ላገኘው ጠባቂ ሐኪም ቤት መሄድ ፈልግ ነበር አለው። ምን ነው ያመመ? አለ ጠባቂው። ራሴን፣ አለ ደስታ በጠባቂው ጥያቄ በመገረም። ጠባቂው ግን ምንም የነገሩ ያልተለመደ መሆን ሳይገባው ጥያቄውን በመቀጠል መቼ ጀመረህ? አለው። ቆይቷል፣ አለ ደስታ በሁኔታው ግራ በመጋባት። ጠባቂው በዚህ ከቀጠለ ሐኪሙ ምን ሊጠይቀው እንደሚችል መገመት አዳገተው። ለቆየ መሄድ አይቻልም፣ አለ ጠባቂው። ልሂድ እኮ አይደለም ያልኩ፣ መሄድ እፈልጋለሁ ነው፣ አለ ደስታ። ድንገት ጠባቂው ጥያቄው ያልገባው እንደሆነ ብሎ በማሰብ መሄድ አይቻልም፣ ደህና ነህ? አለ ጠባቂው ቆጣ ብሎ። ደህና መሆኔን አንተ ነህ እንዴ የምትነግረኝ? ብሎ አተካራ ለማንሳት ሲሞክር ጠባቂው ጥሎት ሄዷል።
ደስታ ያሁኑን ራስ ምታት በንዴት የባሰበት አድርጎ በማሰብ ራሱን ትንሽ አባብሎ ወደ ፍራሹ ተመለሰ። ከፍራሹ ላይ ሆኖ ቀኑን ሙሉ ራስ ምታቱን ሲያዳምጥ ዋለ። ህመሙ አልባሰም አልቀነሰም፣ እንዲሁ ሲነዘንዘው ዋለ። በዚህም ደስታ መናደድ ጀመረ። በንዴቱ መካከል ጠባቂውን አስታወሰው። ንዴት መቼም አንድ ቦታ ላይ ማረፍ አለበት፣ ወይ ራስ ላይ ወይ ሌላው ላይ። ወይ ራስ ላይ ወይ ሌላው ላይ ካላረፈ ሰላም ይነሳል። በዚህ ምክንያት ደስታ ንዴቱን ከራሱ ላይ አውርዶ ጠባቂው ላይ ወረወረው። ምን አይነት ደፋር ነው! ሐኪም ሆኖ ቁጭ አለ እኮ ይገርማል፣ አለ ለራሱ። ግን እሱ ምን ያድርግ? እንዲህ የፊት ፊት የሰጡት አለቆቹ ናቸው። ማን ይጠይቀዋል? እነሱ እንደሆነ የእስር ቤቱ ጸጥታና በጀት ዝቅ እስካላለ ድረስ ለሌላው ደንታ የላቸውም። እስረኛ ታመመ አልታመመ ምን ሲገዳቸው? አለ። ግን እነሱስ ምን ያድርጉ? ብሎ ለእነሱም የተሰማውን መረዳት ካሳየ በኋላ በሐሳቡ በመቀጠል በቂ በጀት አይመደብላቸውም። የእነሱ ኃላፊዎች እስረኛውን በአንድም ሆነ በሌላ መልክ ጸጥ እስካሰኙላቸው ድረስ ለሌላው ጊዜም የላቸው ብሎ አሰበ። ችግሩ ግን የመንግስት ነው። መንግስት ደግሞ ምን ያድርግ? እሱ ለራሱ በልማት ስራዎች ተወጥሯል። ይህን ሁሉ ልማት እያከናወነ ለዜጎች የዕለት ተዕለት ራስ ምታት እንዴት ሊያስብ ይችላል? ሲል አሰበ። እንዴ ታዲያ የማን ነው ችግሩ? ሲል ራሱን ጠየቀ መልሶ። የኔ ራሴው መሆን አለበት። ማን ተፈጠራልኝ? ማን ታመማለኝ? እኔ በታመምኩት መንግስት ሊያስታምመኝ ነበር፣ አለ። ሐሳቡ ሁሉ ተምታታበት። ድንገት ሐሳቡ የሚስተካከል መስሎት አይኑን ጨፈነ። አይኑን ጨፍኖ በመጨፈን የፈጠረውን ጨለማ ማየት ቀጠለ። ጨለማው ድፍን ያለ ሆኖ ከውጭ ወደ አይኑ ለመግባት በሚታገለው ብርሃን ምክንያት ትርጉም የሌላቸው ቀለማትና ምስሎች ታዩት። ምስሎቹን ለማጥናት ሞከረ። ምንም ትርጉም ያለው ምስል ሊመጣለት አልቻለም። አይኑን ከፍቶ ያልተገለጠለትን መልስ አይኑን ጨፍኖ መፈለጉ ገረመው። እስር ቤት ባልሆን ይህችን ያህልስ ብቻዬን ማሰብ የት አገኝ ነበር? ብሎ ራሱን ለማጽናናት ሞከረ። ራስ ምታቱ ግን ምንም አልተውህ ብሎታል። የደስታን ከፍራሹ ላይ ተኝቶ መዋል ያስተዋለው የፍራሽ መኝታ ጎረቤቱ፣ ዶክተር ዛሬ ምን ነው ዝም ብለህ ተኝተህ ዋልክሳ? አለው። ትንሽ ራሴን አሞኛል፣ ሲል መለሰ ደስታ። ብዙም የመነጋገር ፍላጎት አልነበረውም። አሞኛል በማለት ቢያንስ የራሱን ድምፅ ብቻ እየሰማ መቆየትን እየተመኘ ሲጃራ ታጤስ ነበር ከመታሰር በፊት? ብሎ ጠየቀው የጊዜ ገጠም ጓደኛው። በፍጹም አለ ደስታ። አይ እንግዲያው ጭንቀት ይሆናል። እስር ቤት እስኪለመድ ድረስ ብዙ ያማል። ከለመድከው ግን ያው ነው። ውጪ ሳትታሰር እንደሚያምህ አልፎ አልፎ ብቻ ነው ህመም የሚሰማ፣ ብሎ በሽታውንም ምክንያቱንም አስረዳው። ይሆናል አለ ደስታ። አይዞ ያው እኔ ስንት ጊዜ እስር ቤት እመላለሳለሁ፣ ምንም አያመኝም። በፊት ግን ሳለምደው በቃ በትንሹም በትልቁም መታመም ነበር። አሁን ግን ደህና ነኝ አለ በፍጹም እርግጠኝነት። ግን እንዴት ደህና ሆንክ? አለ ደስታ። መጀመሪያ አካባቢ ኖሮኝ የማያውቅ ጊዜ ኖረኝና በምን ላሳልፈው? ሲሰለቸኝ ታመም ጀመር። እኔ ደግሞ ምን በሽታ ያዘኝ ብዬ ስጨነቅ ቆይቶ ነው መሰልቸትና ጊዜ መብዛት መሆኑ የታወቀኝ፣ አለ።
ልምዱን ለደስታ በማካፈል ስንተኛ ጊዜ ነው አሁን ስትታሰር? ጠየቀው ደስታ። አላውቀውም አለ። ምን ነበር የምትሰራው እንደዚያ ጊዜ የሚያጥርህ? ደስታ አሁንም ጠየቀ። ስርቆት ነዋ። ምንም ጊዜ አልነበረኝም እኮ ይገርማል። ለመስረቅ ሳስብ ምን እንደምሰርቅ ሳስብ ስሰርቅ ከዚያ እሱን ሳቀብል ስሸጥ በኋላ ገንዘቡን ሳጠፋ ያዙኝ አልያዙኝ ስጨነቅ በቃ መተንፈሻ ጊዜ የለኝም ነበር አለው። ንግግሩን በዚያው በመቀጠል አሁን እንኳን ተመስገን ነው ያዙኝ አልያዙኝ ብዬ መጨነቅ ትቻለሁ ብሎ ንግግሩን አቋረጠ። ለምን? ምን ተገኘ? ሲል ጠየቀ ደስታ። ንግግሩ እየጣመው መጥቷል። በዚያውም ራስ ምታቱን መርሻ አድርጎታል። አሁንማ ፖሊሶቹ ስላወቁኝ እቃ በጠፋና ሌባ ይዞ ማሳየት ግዴታ ሲሆንባቸው መጥተው ይዙኛል። አንዳንዴማ እኔው ራሴ መጣላቸዋለሁ ከሚደክሙ እያልኩ ብሎ እንደ መሳቅ አለ። ባትሰርቅም አለ ደስታም በተራው ፈገግ እያለ። ዋናው እቃ መዘረቁ ነው እንጂ ሰራቂው ማን መሆኑ አይደለም። በሌብነት የሚተዳደረው እኮ በዝቷል። ፖሊሶቹ ድክም ብሏቸዋል ሌባ መያዝ ዶክተር አለ እስረኛው። የደስታን መልስ ሳይጠብቅ ንግግሩን በመቀጠል አንዳንድ ጊዜ ያሳዝኑኛል አለው። ለምን? እኔ እንኳን እስር ቤት ሆኜ እቃ ጠፋ ሲባል እኔን ሊያስሩ ፍለጋ ይወጣሉ ብሎ ከት ብሎ ሳቀ። ደስታም በሳቁ ተሳተፈ። ፖሊሶቹ አሁን ሌባ ወይም ወንጀለኛ በአጠቃላይ ሲፈልጉ ከዚህ ቀደም የሚያውቁት ብቻ ነው ትዝ የሚላቸው አለው። ለምን ይመስልሃል? አለ ደስታ እስረኛው የሚሰጠውን ትንታኔ ለመስማት በመጓጓት። የሚያዝ ሌባ እጥረት የተፈጠረ ይመስለኛል። የድሮ ሌቦች በብዛት ከፍ ወዳለ ደረጃ ስለደረሱ መልካቸውም ስማቸውም ተለውጧል። ከእጅ ወደ አፍ ኑሮ ደረጃ ላይ የቀረኑ ሌሎች ደግሞ ከእስር ቤት እስር ቤት ስንቀያየር ስለምንኖር ለምደውናል። አንዳንድ ጊዜ ሌላ ቦታ ታሳሪ ሲጠፋ ከዚህ ፈተው ሌላ ጋር ያስሩናል አለ። አሁን እኔ ምን መሆን ይመስልሃል? አለ ደስታ። ያው መድኃኒት ሰርቀህ ነው ሰው ገድለህ የገባኸው አለው እስረኛው በሙሉ እርግጠኝነት ከሁለት አንዱ ነው ብሎ በማሰብ። ሰው ገድዬ አለ ደስታ በከፊል እውነት የሆነ መልስ እየመለሰለት። እሱ ከሆነ ለመደጋገም የማይመች ወንጀል ነው ጦር ሰራዊት ካልሆንክ በስተቀር አለ እስረኛው። የሚያወራው እያዋዛ ነው። ስለዚህ እዚሁ ትቆያለ ማለት ነው? እኛ እየተመላለስን እንጠይቃለን አለው። ግን ለምን ከሁለት በአንዱ ነው የገባኸው አልከኝ? ሲል ጠየቀ ደስታ። እንግዲህ ሲባል የምሰማው ይህንን ነው ብሎ የወሬ ምንጩን ገለጸ። ትገርማለህ አለ ደስታ አድናቆቱን በመግለጽ። የእውነትም የእስረኛው የነገር አተያይ አስደንቆታል። እስር ቤት ደጋግመህ ስትገባ ብዙ ዜና ትሰማለህ፣ እዚያ ቴሌቪዥን ክፍል። ስለዚህ ግንዛቤህ መጨመሩ አይቀርም አለ እስረኛው የእይታውን አድማስ መስፋት ከየት እንዳመጣው በመግለጽ። ተምረሃል አለ ደስታ። አንድ ጊዜ ምህረት ተደርጎልኝ አላውቅም። በዓመት በዓል እንኳን እስረኛ ሲለቀቅ እኔ ገጥሞኝ አያውቅም። ያችኑ ፍርዱን እየጠጣው ነው የሚሞጠው። ምን ታደርገዋለህ፣ እድል ነው አለ ደስታ ትንሽ ሳቅ እንደማለት ብሎ። ትምህርት ተምረሃል ወይ ያልኩ አለ ጥያቄውን አስተካክሎ በማቅረብ። አዎ በአሁኑ ዘመን ያልተማረ አለ እንዴ ዶክተር አለው እሱም ጥያቄውን በመመለስ። ምንድን ነው የተማርከው አለ ደስታ።
ማን በብና መጻፍ አለ ስረኛው በሙሉ ልብ እኔ በተማርሁበት ዘርፍ ከብዙ ሰው ጋር ተገናኝቻለሁ የተረዳሁት ነገር ቢኖር ከዚያ በላይ ያለው መማር ብዙ የተለየ ጥቅም እንደሌለው ነው አለ አልገባኝም አለ ደስታ ይኸው አንተም ዶክተር ሆነህ ይሄ ካልገባህ ምን ዋጋ አለው ብሎ እስረኛው እንደማሾፍ አለ ግን የምሬን ነው የተማረም ያልተማረም የሚያስቡበት መንገድ አንድ ከሆነ ከማንበብና መጻፍ ውጪ መማር ምን ይጠቅማል በማለት ደስታን የሚስማማበትን ጥያቄ ጠየቀው ዋናው ነገር መኖር ነው ይኸው እኔም አንተም አንድ መናኛ ፍራሽ ላይ እንተኛለን አንተ ምንም የተማርክ ብትሆን እዚች እስር ቤት ውስጥ ለራስ ምታት መድኃኒት አላገኘህም አለው ልክ ነህ አለ ደስታ ራስ ምታቱን ስላስታወሰበት ትንሽ ቅር እያለው ምን ነው አስቀየምኩ እንዴ ዶክተር አለ እስረኛው ኧረ በፍጹም መለሰ ደስታ ታዲያ ምን ነው ዝም ብለህ ቀረህ ሲል ጠየቀው አይ የምትላቸውን ነገሮች አስቤ እየተገረምኩ ነው አለ ደስታ ለምን የሚሰማት መጥፋቱ ነው እንጂ ሁላችንም የምንናገረው ስንት ቁም ነገር ነበር ብዬ አለው እስረኛው ራሱን በመነቅነቅ መስማማቱን ገለጸለት አለመኖር መኖርም የሚጀምረው አለመኖርን ከመፍራት ነው። በዳዊት ወንድማገኝ ዶክተር። እነሆ የዛሬ ትረካ የስካሁኑ ነበር። በቀጣይ በመጨረሻው ክፍል እስክንገናኝ ቸር ይግጠመን። መጽሐፍን በድምጽ ኢዮብ ዮናስ መጽሐፍን ዩቲዩብ ላይ ኢዮብ ዮናስ ብለው ሰርች ካደረጉ በቀጥታ ያገኙታል። መጽሐፉን በድምጽ ምን ምን የተዘጋጀ መጽሐፍ አለ ብለው ደግሞ ከጠየቁ ፕሌይሊስት ምርጫው ይሆን። ፕሌይሊስት ላይ ሲገቡ የተለያዩ መጽሐፍትን ሙሉ በፎልደር በፎልደር ያገኙዋቸዋል። ልብ ይበሉ፣ ኢዮብ ዮናስ ፕሌይሊስት ምርጫው ይሁን። መጽሐፉን በድምጽ